ተወዳጁ ድምፃዊ ሳሚዳን አስተያየትን ሶሻል ሚዲያ ላይ ተመለከትኩት። ሳሚዳን ከሙዚቃ መሸጥና ከሙዚቃ ምልከታ ወይም ከተመልካች አንጻር ስንት አገኘው ስንት ተሸጠልኝ ብቻ አይደለም፣ ስለ ትውልድ ይገደዋል፣ ስለ አገር ያገባዋል። እሱ ስለ ሙዚቃው ብቻ ሳይሆን ስለ ትውልድ፣ ስለ ቀጣዩ ትውልድ ታፈንታም ይጨነቃል። ይህን ደግሞ በሶሻል ሚዲያ ገጹ የ12ኛ ክፍል ተማሪዎች እንዴት ወደቁ ሲል የራሱን ምልከታና ትንታኔ አስቀምጧል። እንደውም ያልተብራሩለትን ነገሮች ግልጽ አድርጉልኝ ይባካችሁ። ትውልዱን አራርቀን ፈጠን ነው። ያ ሁሉ የአንድ ትምህርት ቤት ተማሪ በሙሉ የወደቀው ሁሉም ተማሪ ኮራዥ ነበረ ወይስ እንዴት ነው ሲል ጠይቋል። ፈተናውን ያወጣችሁ ሰዎች እንዴት ብታወጡት ነው ይህን ፈተና እንዲህ ለተማሪዎቹ ሊከብድ የቻለው? እናንተስ ያወጣችሁትን ፈተና ብትፈተኑ ታልፉ ነበሩ ሲል በተደጋጋሚ ጠይቋል። ሳሚዳን 100% ኮራጅ አይሆንም። ምናልባትም አልፎ አልፎ የማይመጡና ትምህርት ቤት ደጃፍ ላይ ረግጠው የማያውቁ አብረውን የሚማሩ ተማሪዎች ሰርፕራይዝ የሚያደርጉን አሉ። እነሱ ይወድቁ ይሆናል። ነገር ግን እንዲህ በተደጋጋሚው መውደቅና ፈተናው እንደዚህ አስቸጋሪ የሆነበት ጉዳይ ምንድን ነው? አንደኛው የፈተናው ክብደት ነው ብቻ ብሎ ለመናገር ይከብዳል። እኛ በምንማርበት ጊዜ አለ ሳሚዳን፣ በእርግጥ የዛሬው ትውልድ ስማርት ናቸው፣ ሁሉን ነገር ፈጥነው ይረዳሉ፣ ሁሉን ነገር ያውቃሉ። እናኚህ ተማሪዎች እንዴት ሊከብዳቸው ቻለ? ፈተና ላይ የመጣው ተማሪዎቹ የተማሩት ጥያቄ አይደለም ወይ? ፈተናው ላይ የመጣው ጥያቄ እስከ የት መጣ ሲል ሳሚዳን በተደጋጋሚ ጠይቋል። ለሳሚዳን ምላሽ የሰጡ በርካቶች ናቸው። ሳሚዳን ይህን ጥያቄ ሁሉም ተማሪ ኮራጅ አይደለም በሚል ሀሳቡን ሰንዝሯል። እናም የሳሚዳን ጥያቄዎች እጅግ በጣም መልካምና አንድ አርቲስት ወይም የሕዝብ ልጅ የሚባል ሰው መጠየቅ የሚገባው ጥያቄዎች ናቸው። ሁሉም ተማሪ ኮራጅ ነው ወይ? እኔ በምማርበት ጊዜ አልኮርጅም፣ በደንብ አጠናና ለፈተናው ተዘጋጅቼ ቀርባለሁ። የተፈተነውስ ምን ያህሉ ነው? ምን ያህሉ ፈተናው አውቆቱና ገብቶት ነው? የኮረጀው ሰው ምን ያህል ጎሎት ነው ከሌላ ሰው የኮረጀው? ወይስ ሙሉ በሙሉ የሚኮርጅ ሰው አለ? በትምህርት ዓለም ውስጥ ሁሉንም ኤፍ የሚያመጣ የለም። ምናልባት ሲቢ ዲ እንደዚህ ሊያመጣ ይችላል። አንደኛው ደግሞ ትምህርት ቤቶች ሞዴል የመሳሰሉ ፈተናዎችን ይፈትናሉ። ከዚህ አንጻር ተማሪዎቹ ለፈተና ብቁ እንዲሆኑና እንዲዘጋጁ ይደረጋል። ይሄ ነገርስ እንዴት ነው? የተማሪዎቹ ጉዳይ እጅግ በጣም ገርሞኛል፣ ደንቆኛል ሲል በተደጋጋሚ ሳሚዳን ጠይቋል። አርቲስትነት ማለት ለሕዝብ ሲተርፍ ለሀገር ሲተርፍ እጅግ በጣም ደስ ይላል። እውቀትና ከእውቀት ጋር ሲሆን ለትውልድ ያስባል ሰው። ሌሎቹ ሙዚቃዬ ስንት እይታ አገኘ፣ ስንት ላይክ አገኘ፣ ስንት ቪው አገኘ እያሉ በሚያሳስባቸው ጊዜ ሳሚዳን ትውልዱ እየመከነ ነው፣ ምንድን ነው ከጀርባ ያለው ሴራ፣ ምን እየተደረገ ነው ሲል ጠይቋል። ትምህርት ሚኒስትሩ አራርቆ ሲፈትን የነበረው ተማሪውን ለመጣል ነው ወይ? ምንስ እየተደረገ ነው? ምላሽ የሰጡ ሰዎች አሉ። በዚህ አጋጣሚ ከትምህርት ሚኒስቴር ባጀት ተነስቶ ለመከላከያ እንዲሰጥ ተደርጓል። ጠቅላዩ ቃል በቃል ለዩኒቨርሲቲ ምንም አይነት በጀት እንደማይበጅት እናም ራሳቸውን እንዲችሉ ጥሪ አቅርቧል። ለሚቀጥሉት 30 ዓመታት በሀገሪቱ ዩኒቨርሲቲ እንዳይገነባ ተደርጓል ሲሉ በርካቶች ሀሳብ ሰጥተዋል። የትምህርት ስርዓቱ ወድቋል የሚሉ ብዙዎች ናቸው። እናም ስለዚህ ምስኪኑ የድሃ ልጅ አንድ አማራጭ ብቻ አለው፣ መከላከያ ካምፕን መቀላቀል ያሉ ብዙዎች ናቸው። ከዛም ለሰውየው ስልጣን ህይወቱን መገበር፣ ዩኒቨርሲቲዎች ወታደር ማጎሪያ ይሆናሉ። እያየነ ነው፣ በሰሜኑ ጦርነት እንዲሁም በአማራ ክልል ጦርነት ትምህርት ቤቶች የወታደር ካምፕ ሆኗል ያሉ በርካቶች ናቸው። ሳሚዳን ጥያቄውን አንስቶ እንደዚህ ምላሽ የጠየቀባቸው አስገራሚ ጉዳዮች ናቸው። እስቲ ብዙዎቻችን እንወያይበት። ሳሚዳን ያነሳው ሀሳብ ለብዙዎቻችን ተገቢና ምናልባትም አንድ አርቲስት፣ የኪነ ጥበብ ሰው ወይም ባለሙያ የሚባል ሰው ሊጠይቀው የሚገባው ጉዳይ ነው። ሳሚዳን የጉዳዩ ባለሙያ ባይሆንም አንድ የሚመለከተው ሰው፣ አንድ ኢትዮጵያዊ የኪነ ጥበብ ባለሙያ የ12ኛ ክፍል ተማሪዎችን የፈተና ጉዳይ አንስቶ እንዲህ ምላሽ ሰጥቶበታል ወይም ምላሽ እንዲሰጡ ሰዎችን ጋብዟል። ምናልባትም ከምንም በላይ እኔ የደነቀኝና የገረመኝ ነገር ሳሚዳን በዚህ ጉዳይ ላይ እንደ አንድ አርቲስት፣ እንደ አንድ ኢትዮጵያዊ ይመለከተኛል ብሎም ሀሳቡን በማንሳቱ ነው። የዚሁ አርቲስት ይህናም ሳሚዳን አሳምኑኝ በመረጃና በማስረጃ ንገሩ ይላለው በርካቶች ተጨማሪ ሀሳብ ሰጥተዋል። ሳሚ ያልገባህ አለ፣ እኔ ከመጀመሪያዎቹ ተፈትነው ካለፉት ነኝ ያለው ሌላኛው አስተያየት ሰጪ ነው። የወደቁት እኮ ስላልተኮራረጁ ነው። ሙሉ ትምህርት ቤት ወደቀ ማለት እዛ ትምህርት ቤት የሚማሩ ተማሪዎች ፈተናውን ተፈትነው ለማለፍ ብቁ አይደለም ማለት በሚገባ አላነበቡም ወይም አልተዘጋጁም። ሲቀጥል በየትምህርት ቤት አንደኛ የሚወጣ ሁሉ ጎበዝ ነው ማለት አይደለም ብለዋል።
ሳሚዳን ይህንን ብሎ ነበረ። ከአንድ እስከ አስር የሚወጡ ልጆች ቢያንስ ነበሩ። እንዴት እነዛ ልጆች ውጤት አላመጡም? እንዴት እነዛ ሁሉ ተማሪዎች ውጤት ሳያመጡ ቀርተው ሊወድቁ ቻሉ? ሲል ጥያቄ አቅርቧል። ሳሚዳን የጠየቀው ጥያቄ ተገቢ ነው። ምላሹ ግን እንዲህ ብሏል። ከአንድ እስከ አስር ወይም አንደኛ የሚወጣው ሁሉ ጎበዝ አይደለም ብሏል። የማይችል ከሆነ ከመቶ አቨሬጅ 50 አምጥቶ አንደኛ ወጣ ሊባል ይችላል፣ ሁሉም ሰነፍ ከሆነ። ስለዚህ አንደኛ የወጣ ሁሉ ጎበዝ አይደለም ብሏል። ሌላም ትምህርት ቤት ደግሞ ከመቶ አቨሬጅ 98 አምጥቶ አራተኛ ሊወጣ ይችላል። የትምህርት ቤቱ ደረጃ ናሽናል ኤግዛም ላይ ለማለፍ በቂ ላይሆን ይችላል። ቦቡ በድምፅ ባስረዳ ደስ ባለኛ ያለው ሰው እኔ ያለፍኩት ከተራ የመንግስት ትምህርት ቤት ነው። ለሁሉም ነገር የተማሪው አቅም ብቻ ነው ፈተናው። እንደውም ከሌላው ፈተና ጀነራልና ቀለል ያለ ፈተና ነው በየዓመቱ የሚወጣው ብሏል። እንግዲህ ሳሚዳንም ፈተናውን በሶሻል ሚዲያ ተቆራርጦ ወጥቶ አይቻለው፣ ነገር ግን ፈተናው ያን ያህል አይከብድም ወይስ ደግሞ ሶሻል ሚዲያ ላይ የወጣው ፈተናና ተማሪዎቹ የተማሩት ፈተና የተለያየ ነው ወይ? እንዴት ከተማሩት መመለሱ ማለፉ አቃታቸው? ሲል ሳሚዳን በተደጋጋሚ ጠይቋል። አርቲስቱ ጥያቄውና ምላሹ ተገቢ ነው አይደለም ባይሆን እንኳን አንድ አርቲስት የሀገር ጉዳይ፣ የትውልድ ጉዳይ፣ ኢትዮጵያዊነት ይሄ ነው፣ ተገቢ ነው፣ ትክክል ነው፣ ምን መሆን አለበት፣ ምን እያደረግን ነው፣ ትውልድ እያጣን ነው፣ በቀጣይ ሀገሪቱን የሚረከብ ተማሪ አለ ወይ ብሎ መጠየቅ መቻሉ በእርግጥ እጅግ በጣም ደስ ይላል። ስለ ሳሚዳን ጥያቄ ልክነትና ልክ አለመሆን ሳይሆን በቃ መጠየቁ፣ አንድ ሰው ስለ ሀገር ጉዳይ ይገደኛል፣ ያገባኛል ብሎ መናገር። ሌላው ምላሽ እንዲህ ይላል። እውነቱን ልንገርህ፣ እኔ የማውቀው ትምህርት ቤት ደግሞ ያለፉ ተኮራርጀው ነው። ገና ሳይለቀቅ ውጤት ምን ያህል እንዳለፈ ሲነገር እነሱ እርግጠኛ ነበሩ እንዳለፉ። ምክንያቱም አራት ትምህርት ቤት በጋራ ነው የሰራ ነው የምንወድቀው ሲሉ ማረጋጋት ጀመርኩ። ሜዲሰን ይገባል ሲባል ውጤት የማይመጣለት እንዳለ ራሳቸውን የሚያጠፉ ብዙ ናቸው። እናም የማይጠብቁት ውጤት ስለመጣላቸው ነው። እናም እንደዚህ 100% አትናገሩ፣ እንደምታልፉ እመኑ ብያለሁ ያሉ በርካቶች ናቸው። እና እንግዲህ ድሮ የነበረውንም ነገር አንስቷል ሳሚዳን። ድሮ ስንፈተን አንዱ ትምህርት ቤት ከሌላ ትምህርት ቤት ነው ማንተዋወቅን የምንፈተነው እና ሲል ነበር። እና እንግዲህ በርካቶቹም የመለሱለት ምላሽ እንዲሁ በፈተናው በትምህርቱ ዙሪያ የተማሪዎች ያለመኮራረጅ ሳይሆን የተማሪው ራሱ አቅም ነው ብለዋል። ሳሚዳን እንደገለጸው ከሆነ ተማሪዎች ትምህርት ገብተው ፈተናው ጊዜው ከመድረሱ በፊት የመፈተኛ ጊዜ ከመድረሱ በፊት አብዛኞቹ ተማሪዎች ሞዴል እንዲዘጋጁ እንደውም የሚዘጋጁ ሞዴል እንደ ፈተናው ከባድነት ጠንከር ያለ እንደሚሆን እንዲሁም ከዚህ በፊት በማትሪክ ላይ የሚወጡ ጥያቄዎችን ተማሪዎችን እንዲለማመዷቸው ተደጋጋሚ ልምምዶችና ተደጋጋሚ ስራዎች እንደሚሰሩ ገልጾ ነበረ። እንግዲህ ይህ የገለጸበት መንገድ ደግሞ ብዙዎች በተለይ ደግሞ ልክ ትምህርት ቤት ውስጥ አንድ አስተማሪ በተደጋጋሚ የሚያወጣቸውን ጥያቄዎች ተደጋጋሚ ፈተናዎቹን በማየት ይለምዷቸዋል። ይህ ደግሞ አገራዊ ወይም አገር አቀፍ ፈተና ስለሆነ ከተለያየ ሞዴሎች እነዛ ሞዴሎች ወይም ደግሞ የወጡ ጥያቄዎች ከዚህ በፊት ተማሪዎች ያለፉባቸው ጥያቄዎች በድጋሚ ይሰራሉ። አሁን ደግሞ የሚደረገው አለ ሳሚዳን፣ እነዚህ ሞዴሎች ወይም ደግሞ አሁን ሞዴል የሚወጣው ጥያቄ ከማትሪክ እንደውም ከበድ ያለ ነው የሚወጣው፣ ያኛው እንዲቀለ ተብሎ ሲል ገልጿል። እነሄ ምን እየሆነ ነው? ተማሪዎቹ ትምህርት ቤት ላይ የተማሩ ጥያቄ አይደለም የሚመጣው። እንግዲህ ሶሻል ሚዲያ ላይ እንዳየነው በጣም ቀላል ይመስላል። ተፈታኞችም እንዳሉት ቀላል ፈተና ነው። ሳሚዳን ትውልዱ ላይ ነው፣ ትውልዱ አይረባም ብዬ እንዳላስብ እንኳን ቴክኖሎጂ ሞልቷል። እንኳን እንደዚህ የ12ኛ ክፍል ተፈታኞች አይደሉም ኬጂ የሚማሩ ተማሪዎች እሳት የላሱ ናቸውና በዚህ ደረጃ ፈተናው እንዴት ሊከብድ ቻለ? ይህ ጥያቄ ከማንኛውም ትውልድ ሊነሳ የሚገባው ጥያቄ ነውና በአዲስ አሰራር በአዲስ መንገድ አራርቆ መፈተኑ እንዴት ውጤታማ አልሆነም? አራርቆ ስለተፈተነ ብቻ ተማሪው እስከዛሬ ሲያልፍ የነበረው በኩረጃ ነበር ወይ? እኛ በተማርንበት ጊዜ አንኮራረጅም። ምናልባት የሚኮረጀው ሰው እንኳን የሆነ ነገር ከጎደለው ነው እንጂ ሙሉ በሙሉ አይኮረጅም ሲል ገልጿል። እናንተ ምላሻችሁን ኮመንት ላይ በጨዋነት አስቀምጡ። ምንድን ነው 12ኛ ክፍል አንድ ትምህርት ቤት በሙሉ ተፈታኝ አንድም ሳያልፍ ሊወድቅ የቻለበት? የሳሚዳንን ጥያቄ በጨዋነት ኮመንት ላይ መልሱ።